ሰላም ሰላም፣ እንዴት ናችሁ? በድጋሚ ተመልሻለሁኝ። በዚህ ቪዲዮ እንዴት ሊስት ኦፍ ፊገር እና ሊስት ኦፍ ቴብል እንዴት እናወጣለን የሚለው እናያለን። ለቻናላችን አዲስ የሆናችሁ ሰብስክራይብ እያደረጋችሁ፣ እንዲሁም ደግሞ ጥያቄ አስተያየት ካላችሁ በቪዲዮ ኮሜንት አድርጉልኝ። ቪዲዮዎችን በምሰራበት ጊዜ የእናንተን ጥያቄ አጠቃልዬ የምመልስ ይሆናል ማለት ነው። በዛሬው ቪዲዮ እንግዲህ ስለ ፕሮጀክት ፕሮፖዛል ክፍል 8 ማለት ነው፣ እንዴት ሊስት ኦፍ ቴብል እና ሊስት ኦፍ ፊገር አውቶማቲካል ሬፈረንስ እንዴት እናወጣለን የሚለውን ነገር እናያለን ማለት ነው። ልክ እዚህ ጋር እንደምታዩት እንግዲህ አውቶማቲካሊ የወጣ ነው። ስለዚህ ይህንን እናጠፈውና እንዴት እንደምንሰራ እናያለን ማለት ነው። ከዚህ በፊት በነበረ ቪዲዮ ስለ ቴብል ኦፍ ኮንተንት እንዴት እንደምናወጣ አይተናል። አሁን እዚህ ጋር ደግሞ ሊስት ኦፍ ቴብል እናያለን ማለት ነው። በመጀመሪያ ቴብሎችን እናወጣለን። ቴብሎች ማለት ለምሳሌ ይሄ ቴብል ካለ ለምሳሌ ይሄ የመጀመሪያው ቴብል ቢሆን ከታች ቴብል የቴብል ኔም ይኖረዋል። ስለዚህ የእሱን ኔም ለምሳሌ ቴብል 1.5 ፕሮጀክት ቲም ኮምፖዚሽን የሚለውን ችን ብቻ ቲም ኮምፖዚሽን ወይም ስሟን ብቻ ቆርጠን እናወጣታለን። ስለዚህ እችን ሸድ እናደርግና ከት እንበላት። ከት ካደረግን በኋላ ሪፈረንስ ክሊክ እናደርጋለን። ኢንሰርት ካፕሽን የምትለዋን እዚህ ጋር ክሊክ እናደርጋለን። ከዛ ፊገር ዋን ይላል። ከዛ ፊገር የምትለዋ እንድትቀየርልን ከዚች ጋር ድሮፕ ዳውን ሜኑ አለች፣ ክሊክ እናደርግና ቴብል የምትላለች ቴብል የምትለዋ እናደርጋለን። ቴብል ዋን በአውቶማቲካሊ ራሱ ያመጣልናል። ከዛ ስፔስ እናደርግና እዚች ጋር ያመጣናትን ጽሁፍ ፔስት እናደርጋታለን ማለት ነው። ስለዚህ ኦኬ እንለዋለን። እዚህ ጋር እንደምታዩት ያው ትንሽ ሆኗል። አሁን ከፍ ለማድረግ እዚህ ጋር እችን ሼድ ካደረግን በኋላ ሆም ላይ እንመጣና ሳይዙን ከፍ ማድረግ እንችላለን። ሳይዙን ያው እዚህ ጋር ኢታሊክ ማድረግ እንችላለን። ፎንቱን ደግሞ ታይምስ ኒው ሮማን እናድርገው። ስለዚህ በዚህ መሰረት ቴብል እናወጣለን ማለት ነው። አሁንም ሌላ አንድ ተጨማሪ እንስራ። ለምሳሌ ይሄ እስኬጁል ነው። እስኬጁል የምትለዋን እዚህ ጋር ጽሁፍ ከዚህ በፊት አልጻፉበትም። ስለዚህ ሪፈረንስ የሚለው ጋር እንሄዳለን። ኢንሰርት ካፕሽን፣ ከዛ እዚህ ጋ ስሙን እንጽፋለን። እስኬጁል ብለን ካስቀመጥን በኋላ እዚህ ጋ ቴብል ነው። አውቶማቲካሊ ቴብል ቱ የሚለውን በራሱ ነው ማምጣት መቻል ያለበት፣ ምክንያቱም በኋላ ላይ ስንሰራ እንዳያስቸግረን ማለት ነው። ስለዚህ ቴብል ኦኬ እንለዋለን። ስለዚህ እዚህ ጋር ጽሁፉ አሁንም እንስ ሲልብን ከፍ እናደርገዋለን። ኢታሊክ ማድረግ እንችላለን፣ አንደርላይን፣ ከለሩንም ማሻሻል ማስተካከል ከፈለግ ብላክ እናድርገው። ይሄን እናደርጋለን። እዚህ ጋር አስፈላጊ ከሆነ ደግሞ እንደዚህ አይነት ነገር መጨመር ትችላላችሁ። ስኬጁል እንደዚህ ብላችሁ አንደርላይን እንኳን ብዙም አያስፈልገውም። እንደዚህ አድርገን እናስቀምጣለን። ጽሁፉንም መቀነስ ከፈለግን ያው በዚህ መልክ እናዘጋጀዋለን ማለት ነው። ስለዚህ እንደዚህ እያደረግን ሁሎችንም ሪፈረንስ እንሰራላችኋለን። እዚህ ጋር እንደምታዩት ይሄንን ከት እንበልና እችን እናጥፋት። አሁንም ከዛ እዚህ ጋር ሪፈረንስ ኢንሰርት ካፕሽን ከዛ ቴብል ስሪ በራሱ ነው ያመጣው። ከዛ እዚህ ጋር ፔስት እናደርጋታለን ማለት ነው። ኦኬ እንበለው። ስለዚህ እዚህ ጋር አመጥቶልኛል ማለት ነው። ጽሁፉን ትንሽ ከፍ እናድርገው፣ ከለሩን ብላክ። እንደዚህ እያደረግን ሙሉን እናወጣለን ማለት ነው። ሁሉንም እንደዚህ ካዘጋጀን በኋላ ከላይ እንሄድና ሊስት ኦፍ ቴብል ብለን የጻፍነው ታይትል ላይ ጽሁፍ ላይ ማለት ነው ሁሉንም ቴብል ኦፍ ሊስት ኦፍ ቴብል እንዲያመጣልን ማድረግ እንችላለን። እዚህ ጋር ክሊክ እናደርጋለን። ኢንሰርት ቴብል ኦፍ ፊገር የሚለውን እዚህ ጋር ክሊክ እናደርገዋለን።
ኦኬ እንለዋለን። አሁን እዚህ ጋር እንደምታዩት እንግዲህ ሶስቶችን ብቻ አይደል የሰራ ነው። አሁን ልክ ያወጣናቸው እንደዚህ አድርጎ አምጥልናል ማለት ነው። ስለዚህ ሪፈረንስ እንሄዳለን፣ ኢንሰርት ቴብል ኦፍ ፊገር እንሄዳለን። ከዛ እዚህ ጋር ኦኬ እንለዋለን። አሁን ሁሉንም ከሰራን በኋላ ማለት ነው እዚህ ጋር ያው ድጋሚ ስለሰራሁት ሪፕሌስ ላድርገው ነው የሚለኝ፣ ሪፕሌስ ብየዋለሁኝ። ስለዚህ ልክ በዚህ መልኩ ሙሉ ቴብሉን ማምጣት እንችላለን። እዚህ ጋር ያው እንግዲህ ከዚህ በፊት እንዳወራ ነው ፎርማል መሆን መቻል አለበት። እዚህኛው ላይ ያለው ፎንት ሳይዝ እና ታችኛው ላይ ያለው ፎንት ሳይዝ ተመሳሳይ መሆን መቻል አለበት። ለምሳሌ በ12 ከሆነ ሁሉም በ12 መሆን መቻል አለበት። ኢታሊክ ፎንት ከሆነ ደግሞ ሁሉም ኢታሊክ ፎንት መሆን መቻል አለበት ማለት ነው። ስለዚህ ይሄንን እናደርጋለን። ከዛ ቀጥሎ ሊስት ኦፍ ፊገር ነው። ሊስት ኦፍ ፊገር ከዚህ ጋር ብዙ የሚያመሳስለው ነገር አለ። ሊስት ኦፍ ፊገር እና ሊስት ኦፍ ቴብል ማለት ነው ምንድን ነው? ለምሳሌ ይሄኛው ፊገር አለ፣ ይሄኛው ፊገር አለ። ከዛ ሬፈረንስ እንሄዳለን። ከዛ ኢንሰርት ካፕሽን እንሄድና ይሄኛው ቴብል ነው አይደል የሚለው። ስለዚህ እዚህ ጋር ፊገር እናደርገዋለን፣ ፊገር እናደርገዋለን። ከዛ እዚህ ጋር የስሙን ይሄን ለምሳሌ ፊዚካል ኖቲስ ቦርድ ሲስተም ነው፣ ይሄ ፊዚካል ኖቲስ ቦርድ ነው። ስለዚህ ኦኬ እንለዋለን። ስለዚህ እንደዚህ አመጦልኛል ማለት ነው። ያው ከዚህ በፊት የተሰራው አለው ይሄን ከት ብናደርገው ሞር ያምርልናል። ስለዚህ ይሄን ላጥፋና ኢንሰርት ካፕሽን ከዛ ፊገር ዋን እሺ ፔስት አድርገዋለሁኝ። ከዛ ኦኬ እናደርገውና ስለዚህ እንደዚህ እናደርጋለን። ከዛ ቀጥሎ ያለውንም አሁን በተመሳሳይ ሁለተኛ የፊገር ኖትስ ፕሮቶኮል ፎርም ነው የሚለው ይሄኛውን ከት እናድርገውና ሪሙቭ እናድርግ። ከዛ ከታች ክሊክ እናድርግ። ከዛ ኢንሰርት ካፕሽን እንበለው። ከዛ እዚህ ጋር ፔስት እናድርግና ፊገር ኦኬ እዚህ ጋር ያው አምጥቶልናል ማለት። ስለዚህ ሳይዙን ከፍ እናድርገው እንደተለመደው። ስለዚህ እንደዚህ እያደረግን እንግዲህ በፕሮፖዛላችን ውስጥ ያሉ ኢሜጆችን በሙሉ ፊገሮችን ማለት ነው አውቶማቲካሊ ሬፈረንስ ማድረግ እንችላለን ማለት ነው። ከዛ በመጨረሻ ወደ ላይ እንሄድና ሊስት ኦፍ ፊገር ወይም ደግሞ የፊገር ማውጫው ጋር እንሄድና ሁሉንም አውቶማቲካሊ ሪፈር እናደርጋቸዋለን ማለት ነው። ስለዚህ እዚህ ጋር እንሄዳለን። ከዛ ሬፈረንስ፣ ከዛ ኢንሰርት ቴብል ኦፍ ፊገር የሚለውን ይሄን ክሊክ እናደርጋለን። ከዛ ኦኬ እዚህ ጋር እንደምታዩት እንግዲህ አሁን እንደዚህ አድርገን ሙሉን ማስተካከል እንችላለን ማለት ነው። ሞር በደንብ ግልጽ ሊሆንላችሁ የሚችል እንግዲህ ከዚህ በፊት የነበረውን ቪዲዮ ስታዩ ነው እና ከዚህ በፊት ወይም ደግሞ ፓርት ሰቨንን ሙሉውን እዩ። ይሄ ፓርት ስምንት ነው። ስለዚህ ያን ከዚህ ቪዲዮ ዲስክሪፕሽን ማግኘት ትችላላችሁ። ስለተከታተላችሁ ከልብ ነው የማመሰግነው። እንግዲህ በቀጣይ ሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።